እግር ኳስ የዓለም ቋንቋ ሰሜኑን ከደቡብ ምስራቁን ከምዕራብ የሚያዋደድ ድንቅ የስፖርት ዓለም ገጸ በረከት። ታዲያ በዚህ ድንቅ የስፖርት ዘርፍ ለዘመናት አዝናኝ የሚባሉ የሜዳሊያ ገድሎችን መፈጸም ከቻሉ ታላላቅ ተቀዳሚ የአውሮፓ ክለቦች መካከል ቀዳሚው ነው። ዋቴቨር ዘ ዌዘር ኖርዝላንደር ፎርኤቨር እያሉ የሚያዘሙት እንግሊዝ ፕሪሚየር ሊግ ስኬትን ደጋግሞ ማሳካት የቻሉም የክፍለ ዘመናችን አዝናኙ የእግር ኳስ ተምሳሌት ክለብ አርሰናል። ታዲያ እንደ ቀድሞ ክብሩ በስኬት ላይ ስኬት መደራረብ የተቸገረው የሰሜን ለንደኑ ጠንካራው ክለብ ወደ ተፎካካሪነት ለመመለስ ብዙ ካሰቡ ካሰላሰሉ በኋላ የቀድሞ ኮከብ ተጫዋቻቸውን ሚካኤል አማርቲያን አርቴታን የክለቡ ዋና አሰልጣኝ አድርገው በመሾም አስፈሪ ቡድን መዋቅርን ገንብተው መንቀሳቀስ ከጀመሩ 3-4 ከዚያም ማለፈ ሲል 5 ዓመታትን ከ2019 ዲሴምበር 22 ጀምሮ ቀን መቁጠር አመታትን ማሳለፍም ችለዋል። በያዝነው የውድድር አመት ሚካኤል አማርቲያን አርቴታ ክለቡን ለማጠናከር ከሀገረ ጣሊያን የተከላካዮች ጄኔራል ኤሚል የማረግ ስሜት ሰጠውን ሪካርዶ ካላፊዮሪን ካስፈረሙ በኋላ አሁን ደግሞ የዛሬው ፕሮግራማችን አበይት ጉዳይ ያደረግነውን በሪያል ሶሲዳድ ቤት ስኬታማ የግል አመታትን ማሳለፍ የቻለው የሳን ሰባስቲያኑ ፈላጭ ቆራጭ የ8 አመቱ ስፔናዊ አማካኝ ሚካኤል ሜሪኖን ላስታውሳችሁ ጉዞ ወደ ሀገረ ስፔን ሪያል አሬና ሪያል ሶሲዳድ ሳን ሰባስቲያን። ሚካኤል ሜሪኖ አንዳማካኝ ማሟላት ያለበትን ፍጥነት ወጥነት ብሎም ደግሞ ውሳኔን ባንድ ላይ አሟልቶ ያዘ የስፔን ብሔራዊ ቡድንን ጭምር በቋሚነት ማገልገል የቻለ አስደናቂው ያማካኝ መስመር ተሰላፊ ሜሪኖ ለፕሪሚየር ሊግ አዲስ ያልሆነ ተጫዋች በ2017-18 በእንግሊዙ ተሳታፊ ክለብ ኒውካስትል ዩናይትድ የውድድር አመቱን አህዱ ብሎ የጀመረም ከዛም አንድ ጎልና አንድ አሲስትን አስመዝግቦ ሴንት ጀምስ ፓርክን ተሰናብቶ መውጣቱ የሚታወስ የቅርብ ጊዜ ትውስታ ነው። እርግጥ ነው ከሰባት ዓመታት በፊት የነበረው ሚካኤል ሜሪኖና ያሁኑ ሜሪኖ የሁለት ዓለም ሰዎች ናቸው። ያሁኑ ሜሪኖ በሳት ተፈትኖ እንደ ወይን እያደረ እየጣፈጠ የመጣ ተጫዋች መሆኑም ሳይታለም የተፈታ ነው። የ53 ዓመቱ የሪያል ሶሲዳድ አሰልጣኝ ማኖል አልዊች ቢሆንም በቫልካኖ በሜዳቸው 2-1 በተሸነፉበት ጨዋታ ስለ ሚካኤል ሜሪኖ አትጠይቁኝ እንኳን ስለ እሱ መቆየት ልናገር ይቅርና ስለ ዛሬው ጎል አስቆጣሪ ማርቲን ዙምቤዲን በሽረፍራፊ ሰከንድ ክለቡን ስራ ለመልቀቁ በእርግጠኛነት መናገር አልችልም ይላሉ። እሳቸው የኖርማልዲን ቆይታ በክለብ ያራዝማለው ብያስብ የነበር ነገር ግን እሱ ወደ ዋንዳ ሜትሮፖሊታኖ መኮብለሉ ይታወቃል። ታዲያ አሁን በየትኛው ሞራሌ ነው ሚካኤል ሜሪኖ በሪያል ሶሲዳድ ቤት ይቆያል በየለ ነግራቸው የምችለው ሲሉም ሐሳባቸውን ይሰጣሉ። ይህ የእርሳቸው ሐሳብ የሚያሳየው ደግሞ በሪያል አሬና በሳን ሰባስቲያን የሚለቁ ተጫዋቾች የሚለቁ ከዋክብቶችም በርከት እያሉ እንደሚገኙ ነው። 1.87 የሚረዝመው የቀድሞው የቦሩሻ ዶርትሙንድ የሲግናል ኢዱና ፓርኩ ቤተኛ የኒውካስትል ዩናይትድ ሴንት ጀምስ ፓርኩ ፈላጭ ቆራጭ በሀገረ ስፔን በኦሳሶና ተጫውቶ ያሳለፈ አሁን በሪያል ሶሲዳድ ቤት ድንቅ የመሃል ሜዳ ተጫዋች ወጣው ሚካኤል ሜሪኖም አሁን ላይ መዳረሻው የበርካታ ደጋፊዎች ባለቤት የፖሴሽን ጌም ጠንሳሽ የእግር ኳስ መናገሻ ወደ ሆነው ለንደን ያውም whatever the weather north london forever እያለ ወደሚያዘሙት የሰሜን ለንደኑ ገናና ክለብ አርሰናል ለመጓዝ እነሆ ሻንጣውን ከተቀለለ ሳምንታት የተቆጠሩ ሲሆን አዲሱ መድፈኛ የሚካኤል ሜሪኖ ታሪክ በጥቂቱ እንዴ ያልንቀጥላለን። ሚካኤል ሜሪኖ በአርቴታ የቡድን ሰበሰብ ውስጥ የቶማስ ፓርቲ ምትክ የዴክላን ራይስ አጣማሪ ሆኖ ወደ ኤምሬትስ ሲጓዝ የሚጠብቁት በርካታ የደስታ ቀናቶች ቢኖሩም በዛው ልክ የሚጠብቁት ፈተናዎችም ይኖራሉ። በተለይ ከዚህ በፊት በተደጋጋሚ ያስቸገሩት የነበሩት የጭን ብሎም የጉልበት ጉዳት ተጋላጭ ከሚያደርጉት እንቅስቃሴዎች መቆጠብ የሚችል ከሆነ በቀጣዮቹ ዓመታት ደግሞ በሰሜን ለንደን ክለብ አርሰናል ያማካኝ መስመሩን በብቃት እንደዚሁም በጥራትና በወጥነት መምራት የሚችል ባለግራገር ስፔናዊ ኮከብ ከ
ከሪያል ሶሲዳድ ሳን ሰባስቲያን ወደ ሰሜን ለንደን ያደረገ የሚገኘው ጉዞም የተሳለጠለት ይሆን። ተጫዋቹ ከዚህ በፊት በአጥቂ አማካኝ ቦታ ላይ 12 ጨዋታዎችን አከናውኖ በመሃል ሜዳ ያማካኝ ስፍራ 35 ጨዋታዎችን በተከላካይ አማካኝም ቢሆን 3 ጨዋታዎችን ሲያከናውን በውድድር አመቱ አስደናቂ የውድድር ጊዜን ማሳለፍ መቻሉ ይታወቃል። ሚካኤል ሜሪኖ ከኳስ ጋር ጥሩ ቁርኝነት እንዳለው የሚነገርለት ሲሆን ኳስን በትክክል የማቀበል ችሎታው ጠንካራ ተክለሰውነቱ በአርሰናል ቤት ትልቅ ጥንካሬ ያመጣል ተብሎ ሲገመት ምናልባት ወደ ኋላ ተመልሶ ለተከላካይ ሽፋን የመስጠቱ ጉዳይ በተጫዋቹ በኩል እንደ ትንሽ ችግር እየተመለከተን ለዛሬ ወደ እናንተ አሰናርተን ያቀረብነው የሚካኤል ሜሪኖና የአርሰናል የዝውውር ጉዳይ እንዲህ ባለ መልኩ አጠናቀቅን። ሰናይ ጊዜም። Yeah.